ይህ የምትመለከቱት አለምበር ቅዱስ ሚካኤል ቤተክርስቲያን ነው። ጨፍጫፊው የኦነግ ሸኔ እና ራሱን የሀገር መከላከያ ሰራዊት እያለ የሚጠራው የአብይ አህመድ ጨፍጫፊ ሰራዊት ጥምረት ፈጥረው ይህንን ቤተክርስቲያን በዚህ መልኩ ሰባብረውት ሂደዋል። እሳት ለኩሰው ለማቃጠልም ጭምር ሞክረዋል። መግቢያው በር አካባቢ እንዳየናቸው የተለያዩ የቤተክርስቲያኑ የቅጥር ግቢው አካላት እንዲሁም ስዕላት፣ የቅዱሳን ስዕላት የሚሰቀሉባቸው ቦታዎች ከነ መስቀሉ ጭምር በእሳት ተለብልበዋል። ይህንን ደግሞ እንደዚህ በመዶሻ እየመቱ በእንጨት እየመቱ በገጀራ ጭምር እየመቱ ያፈራረሱት እንደሆነ ያሳያል። እሳቱን ለኩሰው እንደዚህ ለብልበውታል። አልቃጠል ብሏቸው እምቢ ብሏቸው እንጂ ይሄ በካሜራው እንዴት እየታያቸው እንደሆነ እርግጠኛ ባልሆንም፣ ግን ጥቁር ጭስ ነው እየታያለው። ወደ ውስጥም ገባ ስንል በተመሳሳይ ያቃጠሉት ነው። ቤተ መቅደስ ውስጥ ገብተው አቃጥለውታል። እንደዚህ ጸረ ኦርቶዶክስ እንደሆኑም የምናሳይበት አንዱ ምልክት መገለጫው ይሄ ነው። በተደጋጋሚ ከዚህ በፊት በየሚዲያዎቻቸው ሲናገሩ ሲያብራሩ ጸረ ኦርቶዶክስነታቸውን በተደጋጋሚ ጸረ ቤተክርስቲያንነታቸውን በተደጋጋሚ ሲነግሩን ሲገልጹልን ነበር። ያን ጊዜ ጸረ ኦርቶዶክስ ናቸው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጅምላ ጭፍጨፋ አደጋ አንዣቧል፣ መንግስታዊ የሆነ የዘር ፍጅት በቤተክርስቲያን ላይ ተደቅኗል እያልን በተደጋጋሚ ስንናገር ነበር። ይሄ ደግሞ ላለፉት 5 ዓመታት ስንናገር ለነበረው አስረጅ ምልክት ነው። በእጅ የሚዳሰስ የሚጨበጥ ምልክት ነው። ወደ ውስጥ እየገባን እናያቸዋለን። እዚህም አስፋልት ነው የምናያቸው። የሰባበሩ የመስታወት ናቸው፣ የቤተክርስቲያኑ መስታወት ናቸው። ወደ ውስጥ ወደ መቅደሱ ገብተን እንግዲህ ሃይማኖታዊ ስነስርዓቱ በሚፈቅደው ልክ ውስጥ እንደነሱ ዘልቀን አንገባም። ነገር ግን ሃይማኖታዊ ስነስርዓቱ የሚፈቅድልንን ያህል ትንሽ ድንበርም ወደ ውስጥ ገባ ብለን ለእናንተ ለማሳየት እንሞክራለን። ለመንፈሳዊ ስነ ስርዓት ለቅዳሴ የሚሆኑ ጽናጽሎች ናቸው። በእኔ እጅ እንኳን በክርስቲያኑ እንደዚህ እንደፈለገ የሚለቁ አይደለም። ስልጣን ያለው ሰው የሚይዛቸው የሚጨብጣቸው ጽናጽሎች ናቸው። እኔ ስልጣኑም የለኝም። በስፋት ወደ ውስጥ ገብቼ አልነካካቸውም፣ አልዳሰሳቸውም። ነገር ግን ለእናንተ ለተመልካቾች ለማሳየት ያህል እዚህ በትንሹ ደርሼባቸዋለሁ። ወደ ውስጥ በጣም ብዙዎች አሉ። በእሳት የተደበደቡ በጭስ ይልቃል ውስጥ ወደ ስንት ሲገባ በተመሳሳይ መጽሐፍ ጭምር ሃይማኖታዊ መጽሐፍ ተቃጥለዋል። ሌሎችም የወደሙ ያቃጥሏቸዋል። እነኚህ መቋሚያዎች ናቸው፣ በትሮች ናቸው። ጭምር አውድማዋቸው ለማቃጠል ሞክረዋል። ነገር ግን ተቃጠሉ የተረፉት ጭስ እንኳን ሳይነካቸው ብረታቸው መስቀለኛ ናቸው። ብረታቸው መስቀለኛ ጌጣቸው ወላልቆ እንዲሆን እንደዚህ ይገኛሉ። ሌሎቹም ወደ ውስጥ ሲገባ እዚህ ጋር በእርግጥ ጨለማ ነው፣ በትክክል ለማሳየት ያስቸግራል። ነገር ግን በትንሹም ቢሆን በድምፅ እንዲሰሙት እዚህ ጋር መጽሐፍት እና የቀሳውስት አልባሳት፣ ቀሳውስት በቅዳሴ ወቅት የሚደርቧቸው ካባዎች፣ የክህነት ልብሶች በጠቅላላ እዚህ ጋር እነዚህ እንደምታዩት ተቃጥለዋል። ላስቲክነት ስላላቸው ከመሬት ጋር እሱም ቀልጠው ተያይዘዋል። እነዚህ የምትመለከቷቸው ደግሞ ቀሳውስት አገልጋዮች ጭንቅላታቸው ላይ የሚደፋቸው እንደ አስኬም አይነት ክብር ያላቸው አልባሳት ናቸው። እነዚህም ጭምር ይኸው ክብር የሚገባው መስቀሉ ጭምር በዚህ መልኩ እንደዚህ ረክሶ ተበላሽቶ እናገኘዋለን። ወደ ውስጥም ወደ ቤተ መቅደሱ ውስጥም እንዲሁ በተመሳሳይ ቀጥሎ ያለውን እኒው እግረ መንገድ ቀጥሎ ያለውን ደግሞ አሁን ካህናቱን ቤተ ክርስቲያን የሚደረገውን እዩትና ቀጥሎ ያለውንም እዩት። ከዛ ፍርዱ ለህዝቡ ትቶዋል። ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ አሁን የምንገኘው በሸዋ ጠቅላይ ግዛት በተለይም በቀወት ወረዳ ኩሪብሪ እየተባለ በሚጠራው አካባቢ ነው። በዚህ አካባቢ ራሱን የሀገር መከላከያ ሰራዊት እያለ የሚጠራው የአብይ አህመድ ጨፍጫፊ ሰራዊት ከኦነግ ሸኔ ማለትም ከህት ኩባንያው ጋር በመተባበር የአማሮችን ቤቶች እንደዚህ ጭሱም ገና አልጠፋም አቃጥለው መንደሩን በሙሉ ማለት ይቻላል አውድመው ሂደዋል። የቻሉትን ያህል አውድመው አቃጥለው ሂደዋል።
ተገኝተዋል ነገር ግን ፋኖ ሲደርስባቸውና ተኩስ ከፍትባቸው ከታጠቀ ጎበዝ ጋር ትክለፊት መቅጠም ሲሳናቸው እንደዚህ አቃጥለው ለኩሰው ተመልሰው ወደ መጡበት ሄደዋል ይህ ጨፍጫፊ ቡድን በሶስት ቡድን ተደራጅቶ የመጣው አንደኛው እንደዚህ ቤቶችን የሚያቃጥል የሚያወድም ክብሪት ያዘ እሳት ያዘ ቡድን ነው ሁለተኛው ደግሞ ቤት ውስጥ እየገባ የቤት ንብረቶችን የሚዘርፍ እንዲሁም ባጃጆችንና ሞተር ቢስክሌቶችን እየዘረፈ የሚወስድ ቡድን ነው ሶስተኛው ተዋጊ ቡድን ነው ከፊት የመጣ ነው ይህ ተዋጊ ቡድን ግን ፋኖ የመልስ ምት መስጠት በጀመረበት ጊዜ በፍጹም የፋኖን መልስ መቋቋም ተስኖት ወዲያውኑ ወደ መጣበት አካባቢ ተመልሷል አሁንም የወደሙ ቤቶች በጣም በርካታ ናቸው አንድ ባንድ እየዞርን እናሳያቸዋለን አድንቄ በቃ ባለ ከቦኔቱ ባለ ሻኛው ስላብይ እንቅልፍ ነው የሚቸገሩት የሚጨነቁት ቤተክርስቲያን እንደዚህ እየወደመች ህዝቡ እንደዚህ እየወደመ ንብረቱ እየወደመ ከዛ ደግሞ የእናቶቹን እንባ እንዴት አድርገው ደግሞ ገለው የገደሏቸውን ደግሞ በእሳት አቃጥለው አጥንቱ እንኳን እንዳይገኝ እያደረገ የሚሄድ አረመኔ ሰራዊት መሆኑን ያሰማራው ቅድም እንዳልኳቸው የሰብአዊ መብት ኮሚሽን ሪፖርትን መነሻ ብቻ ብትወስዱት ከሁለት መቶ ቢያንስ በላይ የመድፈርን ሴቶችን መድፈርን እንደ ጦር ስልት የሚጠቀም ወንበዴ ቡድን የሚመራ አካል አንድ ሚሊዮን ህዝብ ያለቀበትን ጦርነት የመራ ነው ሰውዬ ለመሆኑ ይተኛል ወይ እያለ ለእሱ ነው የሚጨንቀው የአብነት ተማሪ መገደል የቤተክርስቲያን መቃጠል የማይገደው ባለቀይ ቦኔት ተሳልሜ ጸድቃለሁ ካልክ መብት ነው በኋላ ልመለስ ብሩክ አመሰግናለሁ መልካም መልካም ሀብታም በደንብ በሰፊው ሊያወያይ የሚችል ነው እንደው